የተከበሩ አቶ ወይነት አበራ የክልል ምክር ቤት ዋና ጉባኤ የተከበራችሁ የመስተዳድር ምክር ቤት አባላት የተከበራችሁ የማዘሩ ተሳታፊዎች ትሬተር እንግዶች ክቡራንና ክቡራን ሁሉም አስቀድም በክልላችን በሚካሄደው ታላቅ የባዛር ህንፃ ግንባታ ምረቃ ላይ ተገኝቼ የመከፈቻ ንግግር እንዳደርግ እድል ማግኘቴ ሰማኝ ልባዊ ደስታ በክልሉ መንግስትና በራሴም ለመግለጽ እወዳለሁ። የሲቪል ሰርቪሱ ስራ የተቀላጠፈና ተገልጋዩን ህብረተሰብ በተሻለ ሁኔታ አገልግሎት ያገኝ ዘንድ ለስራ አመቺ የሆነ የቦታና የአካባቢ ሊኖር ይገባል። ነገር ግን በክልላችን በአብዛኛው ማለት ይቻላል ያሉ መስሪያ ቤቶች አቀማመጥ ግንባታና ደረጃው ካልመጠበቃቸው ባሻገር ለአገልግሎት አመቺ አይደሉም። በመሆኑም በመንግስት በአጭር ጊዜ ውስጥ የክልሉ ጸጥታና የደህንነትን በአስተማማኝነት በመቆጣጠር ፊቱን ወደ ልማት ማዞር በርካታ ገንዘብ በመመደብ ሽታችንን ግንባታና ደረጃቸው ለማስተካከል በከፍተኛ ሁኔታ መንቀሳቀስ ላይ ይገኛል። ባለፉት ሁለት ዓመታት ከጀመርናቸው ግንባታዎች መካከል ለአብነት ብንጠቀስ የወጣቶች መዝናኛ፣ የሚሊኒየም አዳራሽ፣ የገንቤላ የዞን ቢሮ ክልል መንግስት ቱሪስት ፕሮሞሽን፣ የአፈጉባኤ ጽሕፈት ቤት፣ የሬጅም ሳት ጽሕፈት ቤትና የገንዘብና ኢኮኖሚ ልማት ቢሮ በዋናነት የሚጠቀሱ ሲሆን የተወሰነ ተመርቆ አገልግሎቱ መስጠት ሲጀምሩ የተወሰነ በቅርብ ጊዜ የሚጠናቀቁ ሲሆን እና በዘር ላይ ደግሞ የክልሉ ገንዘብና ኢኮኖሚ ልማት ቢሮ ህንፃ ለመረከብ በቅቷል። መንግስት ለዚህ ህንፃ ብር 14,314,227.70 ወጪ ያደረገ ሲሆን የግንባታ ለስራ ምቹ በመሆን ጥሩ የስራ መንፈስ የሚፈጠርና በዋናነት ለህዝባችን የተቀላጠፈ አገልግሎት ከመበረከትም ባሻገር ለከተማችን ትልቅ ውበት የሰጠ የልማት ውጤት ማለት ይቻላል። በዚህ ህንፃ ግንባታ መረከብ በተጓኝነት ትልቁ ራዕይና ትልቁ በገንዘብ በማንገብ ታላቅ ክልላዊ ባዛር ማዘጋጀቱ ይህን መረጋ ልዩ ያደርገዋል ማለት ይቻላል። የባዛሩ ዋና ዓላማ በክልላችን የሚገኙ ወጣቶችና ልዩ ፕሮጀክቶች በመቅረጽና በማይበር በማደራጀት ወደ ስራ እንዲሰማሩ በማድረግ የስራ ወጣቶች ቁጥር ለመቀነስ ታስቦ የተዘጋጀ በመሆኑ የሁላችን ድጋፍና ርብርብ የሚጠየቅ ተግባር ይሆናል። በዚህ ባዛር መንግስትና መንግስታዊ ያልሆኑ ድርጅቶች፣ ልማታዊ ባለሀብቶች፣ የተለያዩ ህብረተሰብ ክፍሎች በቦታው መገኘት የዜግነት ግዴታችን ለመወጣት ተሳትፎ እንደምታደርጉ ይጠበቃል። በመሆኑ ሁሉም ባለድርሻ አካላት የባዛሩ ዓላማ በገንዘብ መንግስት ድህነትና አላቀነትን ለመዋጋት በሚያደርጉት ትግል ከጎኑ መሰለፍ የድርሻችሁን እንድትወጡ ያሳስብ። በመጨረሻው ለዚህ ባዛር መሳካት ከጅምሩ እስከ መዳረሻው ከፍተኛ አስተዋጽኦ ላደረጋችሁት ሁሉ በክልሉ መንግስትና በራሴም የላቀ ምስጋና ላቀርብላችሁ እወዳለሁ። እጅ ለእጅ ተያይዘን ድህነትና ከክልላችን ብሎም ከሀገራችን እናስወግድ። አመሰግናለሁ። ምስጋናችንን በጭብጨባ አንድና እንድንገልጽ እጠይቃለሁ። እሺ፣ እናመሰግናለን። አሁን በፕሮግራማችን መሰረት የሚቀጥለውን ዝግጅት ደምሳ ያስታውቃቸዋል። እንግዲህ ባላ